ብዙዎቻችሁ ላይ ይሄ ትንቢት እንደዚህ አለ። ለኤልያስ ነው የተነገረው፣ ባንተ ቦታ ነቢይ ይሁን ዘንድ ኤልሳን በእስራኤል ንጉስ ይሁን ዘንድ ብሎ ማን ነው? እነ ኢዩ ሲቀቡ እነ ኢዩ በጉባኤ ውስጥ አልነበሩ፣ እነሱ አልነበሩ። ግን ትንቢት ተነገረ፣ በዚህ ቦታ ንጉስ እንዲሆን እሱን ትቀባለህ፣ በዚህ እዛ ተብለው ተነገረ። ጉባኤ አለ ኢየሱስ አይልም። ስለዚህ አንዳንድ ቦታ አንተ ሳትሄድ ነቢይ እኮ ስለ አንተ እንዲህ ብሏል ተብሎ ማለት ነው። በተለያየ ነቢያቶች በተለያየ ቦታ ትንቢት የተነገረላቸው ሰዎች በዚህ ጉባኤ ውስጥ አላቸው እና እግዚአብሔር እንዲህ ይላቸዋል፣ በዛ ጊዜ የሰማችሁ ትንቢት ዛሬ እውቅና ያገኛል፣ ዛሬ ኃይል ያገኛል፣ ዛሬ ክብር ይሆንላቸዋል፣ የጌታ ክንድ ያገኛቸዋል። ኢየሱስ ጌታ ነው። ዛሬ ትንቢት አይደገምም። ዛሬ ፋይናል ይሆናል። የመጨረሻ ማህተም ዛሬ ይደረጋል። የመጨረሻ ክብር ያገኛቸዋል። አሮጌ የሆነ ብስኩት ሁሉ ይስተካከላል። ኢየሱስ ጌታ ነው። የምሰማው አንድና አንድ ይሄ ነው። የቆየባችሁ ነገሮቻችሁ፣ የመሸባችሁ ነገሮቻችሁ፣ ምድር ባታ የሆነባችሁ ህይወታችሁ፣ መጠጊያ ማረፊያ ያጣችሁ የእናንተ ነገር፣ የአንቺ ህይወት ከዚህ በኋላ ያማረ ይሆናል። አንቺ ያልተጽናናሽ ሶኛ ያጣሽ፣ መግቢያ ያጣሽ፣ መውጫ ያጣሽ፣ እንዲህ የሚባል ነገር የውስጥሽን ሀዘንሽን እንኳን እንዳትናገሪ ሰው ያጣሽ፣ እግዚአብሔር እንዲልሻል እንደ ትናንትና ልብሽ እንዳይናወጥ፣ እንደ ትናንትና መግቢያሽ ሁሉ የችግር እንዳይሆን፣ ከእንግዲህ በኋላ ዙሪያሽን ሁሉ በድንጋይ እኔ እሰራለሁ። አውሎ ነፋስ አያገኝሽም፣ በሽታ አያገኝሽም፣ ጭንቀት አያገኝሽም፣ ክሳራ አያገኝሽም። የጌታ ክንድ ያገኝሻል። እስቲ ጉባኤ አንዴ ኢየሱስ ብሎ ሳደ ሃሌሉያ። በዙፋኑ የተቀመጠው ሁሉ ነው አዲስ ያደርጋል። አንዴ ቁጭ ብሎ እንዳይደክማችሁ፣ በዙፋኑ ላይ ያለው ታላቁ እግዚአብሔር ዛሬ ማነው ህይወታችሁን አዲስ ያደርጋል። እስቲ የኔ ህይወት ብሎ እስቲ የኔ ኑሮ ያማረ ይሆናል፣ ፈጽሞ አዲስ ክብር ያገኝኛል። ይሄ የማቃን ነው። ዛሬ የሰማው አንድ ነገር አለ። ያለቀ ነገር ዛሬ ወደ ጆሮሽ ይገባል። አሜን ነው ወይ? ያለቀ ነገር ለብዙዎቻችሁ ሰላማችሁ ይመለሳል፣ ታሪካችሁ ይቀየራል። አሮጌ ነው የምትሉ ህይወት ሁሉ ይነሳና በአዲስ ማንነት መጓዝ ይሆንልሻል። ኢየሱስ ጌታ ነው። ያለ አንድና አንድ ነው። ከዚህ ጉባኤ ውስጥ ማን ነው እጅግ በጣም ባለ ራእይ የሆኑ ሰዎች አሉ አለኝ። ሰባት ሰዎች እንዳሉ የጌታ መንፈስ ይነግረኛል። ሰባት ሰዎች እንዳሉ ማን ነው ባለ ራእይ የሆኑ ሰዎች ለምድርቱ ማን ነው ካሉ ሰዎች ውስጥ ይነሳሉ ተብሎ ከምጠብቁ ሰዎች ውስጥ በዚህ ጉባኤ ሰዎች አሉ አለኝ። እስቲ አሜን። እንደ ያውልሽ ዛሬ እንዲህ ነው የምታረዩ ዛሬ ይህ ቀንማ ዛሬ ቀኑ አውቋቸዋል። በኢትዮጵያ አቆጣጠር አንድ ነው የአመቱ አንድ ነው የአመቱ ነው አይደለም። በቃ ለአንተ ደግሞ ለህይወት ለህይወት ማነው የክብር ጊዜ የክብር ጊዜ ነካ አድርግና ዛሬ ሐምሌ አንድ ነው። ሐምሌ አንድ ለዛም እሁድ ዛሬ የደስታና የቁርጥ ቀን ነው። አሜን ነው ወይ? ምሳ ከመድረሱ በፊት ዛሬ ይጸልይና ቁርጥሽን አውቀሽ ቁርጡን በልተሽ ትሄጃለሽ። ሃሌሉያ አይጦሶ አሜን አትልማ እየፈራችሁ እየሰጋችሁ ያላችሁ ያ ሳምንትን የመዝጋና ሳምንት አደርጋለሁ። ከዚህ ጉባኤ ውስጥ እኔ ሳያ ማነው አንዳንድ ሰዎች አላችሁ፣ ቀጥሮ ያላችሁ ሰዎች አላችሁ፣ ከሐኪም ቤት ማለት ነው ቀጥሮ ያላችሁ ሰዎች አላችሁ፣ ከፍርድ ቤት በአንዳንድ ጉዳይ ማነው ግን ያንን ቀን ቀጥራችሁ ማነው አንዳንድ ሰው ፈርቷል፣ ወይኔ እያለ ነው። ቀኑ እየደረሰ ነው፣ እየነጋ እየመሸ ማለት ነው፣ እየነጋ እየመሸ እየነጋ እየመሸ ቀኑ እየደረሰ ነው። ፈርተሻል። እግዚአብሔር ግን ይችላል።
ከጉዳዩ በፊት ውጤቱ ይቀድማል። አሜን። ከጉዳዩ ማለት ነው ሐዘን ዜና ሳሰሚ የምስራች ዜና አሰማሻለሁ። አሜን። በዛ ቀን ሐዘን አይሆንብሽም፣ ደስታ ይሆንልሻል። አሜን። በኢየሱስም ያገኛችሁ። አሜን። ሃሌሉያ። አሜን። የፈጠነ ጉብኝት ያገኝሻል። አሜን። ምርኮ ፈጠነ ብዝበዛ፣ ምርኮ ፈጠነ ብዝበዛ፣ ምርኮ ፈጠነ ብዝበዛ። የሚመጣ መንፈስ አለ። የሚመለስ ሰላም አለ። የሚጀምር ክብር አለ። የሚከፈት የሥራ በር አለ። ዛሬ የጉዴ ሁሉ ይሆንልሃል። ለአንዳንዱ ማለት ነው ሰላም ይመለሳል። ከአንዳንዱ መርገም ይሰበራል። ለአንዳንዱ የሥራ በር ይከፈታል። ብቻ በሕይወትሽ አዲስ የሚባል ነገር ይጀመራል። አሜን ነው ወይ? እስቲ እንዲህ በይ፣ ነካ አድርግና በጎንሽ አለ። ነካ አድርግና ላትሰወሬ ትገለጫለሽ። ላትሰወሬ ሰዎች አይዙሽም፣ ሁኔታው አይዝህም። የተኛው ከላይ በኩል ያሉ ከበባ ሁሉ ይነሳል። የጌታ ኩን ሜቱ ቶኮ ማማሳላ ሮሸ ማማሳሉ ረሽነትከ እጅግ በጣም ለብርቱ ዓላማ ተመርጦ ከዚህ ቦታ የምነዙ ሰዎች አሉ አለ። በፊትህ የተከፈተ በር ሰጥቻለሁ። ማንም ሊዘጋው አይችልም። ማንም ሊዘጋው የሚከፍተውም በሱ ነው። የሚቀጥለውም በሱ ነው። የሚሆነውም በሱ ነው። ኢየሱስ ጌታ ነው። እኔ ምን አባቴ ሻለኛ ትጮሃለ ወይ ልጩሁልህ? እውነት ነው። ጌታ ይባርክ። እንደ ላንተ ነው መጸልየው። ዘራፍ ሃሌሉያ አሜን። አወ ድንቁ ኢየሱስ